ሰላም ሰላም ውዴ ሳይቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን ይዤ ወደ እናንተ መጥቻለሁ። አዲሱን የሻንጣ ስራ ህግ ነግራችኋለሁ። በጣም የሚገርሙ ህጎች የጸደቁ ነው ያሉት፣ በተለይ ከጉዞ ከዚህ ከሻንጣ ጋር በተገናኘ ወደ ዱባይ፣ ወደ ታይላንድ፣ ቻይና፣ የተለያዩ አካባቢዎች የሻንጣ ንግድ ስትሰሩ ለነበራችሁ አዲስ ህግ ወጥቷል። እንዲሁም ደግሞ ከዚህ በፊት የነበሩ የተለያዩ አሰራሮች የነበሩበት ከውጭ ሀገር የሚገባው ከቀረጥ ነጻ እንደዚሁ እሱም ላይ የተለየ ህግ ወጥቷል። አብራችሁኝ ኑ፣ ነግራችኋለሁ ዝርዝር መረጃውን። ጉዞ ላይ፣ ቪዛ ላይ፣ የዓለም አቀፍ ቢዝነስ ላይ እንዲሁም የውጭ መረጃዎች ላይ ነው የምንሰራው። ዝርዝር መረጃውን ልንገራችሁ። የአየር መንገድ ተጓዦች በሻንጣ የሚያስገቡትን የልብስና የጫማ ብዛት የሚገድብ ረቂቅ መመሪያ ተዘጋጅቶ ከቀረጥ ነጻ ይገቡ የነበሩ እቃዎች 87% እንዲቀንሱ ተደርጓል ነው የተባለው። መረጃውን ከሪፖርተር ነው ያገኘ ነው። እነዚህ እንግዲህ ከቀረጥ ነጻ የሚገቡ እቃዎች በጣም ብዙዎቹ ቀርተዋል። እንዲሁም ደግሞ ከዚህ በፊት ሁለት ሁለት የነበሩት ሞባይል፣ ላፕቶፕ፣ ሌሎች የሚመሳሰሉት ላፕቶፕ አንድ ሞባይል ሁለት ነበረ ከዚህ በፊት የነበረው። እንዲሁም አንዳንድ ከአንድ በላይ የሚፈቀዱ እቃዎች ነበሩ፣ እነሱ አንድ ብቻ ሆኗል። ሞባይል ሁለት የነበረው አንድ ሆኗል ማለት ነው። ላፕቶፕም ከዚህ በፊት አንድ የነበረው እንደዛው ይቀጥላል። በጣም ብዙ እቃ ነው የተቀነሰው ከዚህ በፊት ከነበረው። አሁን ላይ ብዙ እቃ ተቀንሶ ማስገባት የሚቻለው የተወሰነ ብቻ ነው ያለው። መንገደኞችን ከቀረጥ ነጻ ወደ አገር ውስጥ የሚያስገቧቸው የግል መገልገያ የሆኑ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው እንዳይበልጡ የሚገድብ ረቂቅ መመሪያ ነው የተዘጋጀው። ለገንዘብ ሚኒስቴር ራሱ ያዘጋጀው ረቂቅ መመሪያ የሻንጣ ንግድ ለሚያካሂዱ ግለሰቦች አመቺ ሁኔታ ፈጥሮ የነበረውንና በህዳር 2014 ዓ.ም እገዳ የተጣለበት ከዚህ በፊት የነበረው መመሪያ ቁጥር 52/2010 የነበረው እሱን የሚተካ ነው የተባለው። ከዚህ በፊት የነበረ አሰራር ነበር፣ እሱን ይተካል ይሄኛው። የገንዘብ ሚኒስቴር የህግ ጉዳዮች ዳይሬክተር አቶ ሀብታሙ መነሻ ሚኒስቴሩ ረቂቅ መመሪያውን ወደ ፍትህ ሚኒስቴር ልኮ እንዳስመዘገበው ገልጸዋል። በሚኒስቴሩ አቶ አህመድ ሽዴ ፊርማ እንደሚወጣ ነው የገለጹት። አሁን ላይ ማለት ነው በ2010 ዓ.ም ወጥቶ ከ9 ወራት በፊት እገዳ የተጣለበት የቀድሞው መመሪያ ለግል መገልገያ የሚውለውና ከቀረጥ ነጻ የሚገቡ የተዘጋጁ ልብስና ጫማዎች በብዛት ላይ ገደብ አላስቀምጠም ነበር። ያሁን ግን የወጣው ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ አገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት እቃዎች አንድ ቤተሰብ ከሚያስፈልገው በላይ መሆን የለበትም ብሎ ወስኗል። መጠኑንም ማለት ነው መብለጥ እንደሌለባቸውም ይደነግጋል። መድኃኒቶች፣ የሕክምና መገልገያዎች ደግሞ አንድ ሰው በሚያስፈልገው መጠን እንደሚሆኑ ነው መመሪያው ላይ የተቀመጠው። በተጨማሪም ረቂቁ ከቀረጥ ነጻ እንዲገቡ የሚፈቀድላቸው የግል መገልገያ ቁሳቁስ አይነቶች 16 ብቻ እንዲሆኑ አድርጓል። በቀድሞ መመሪያ ከቀረጥ ነጻ የሚገቡ የግል መገልገያ እቃዎች 130 የነበሩ ሲሆን በአዲሱ ረቂቅ ይህን በ87% ቀንሶታል። ከዚህ ቀደም ለግል መገልገያ ተብለው ከቀረጥ ነጻ እንዲገቡ ይፈቀዱ የነበሩ ቴሌቪዥን፣ የማዕድ ቤት እቃዎች፣ የሙዚቃ መሳሪያዎች፣ መጽሐፍትና የህፃናት መጫወቻ መገልገያዎች እቃዎች በረቂቅ መመሪያ ውስጥ አልተካተቱም፣ አልገቡም ማለት ነው። መድኃኒቶች፣ የህክምና የጽዳት እቃዎች በረቂቁ ላይ የተቀመጡ ሳይዘረዘሩ በጥቅል ነው። የጉምሩክ ኮሚሽን በ2010 ዓ.ም ባወጣው የግል መገልገያ እቃዎች መመሪያ መሰረት የሚሰጡ አገልግሎቶችን ያገደው መመሪያው መንገደኞች ለግል መገልገያ ተብሎ ካለቀረጥ የሚገቡ እቃዎችን በህጋዊ ንግድ ላይ ኢፍትሐዊ ውድድር በመፍጠሩ መሆኑን ነው ያስታወቀው። ከ4 ዓመት በፊት ወጥቶ የነበረው መመሪያ በዛ መሰረት ተመላሽ ነጋዴዎች ተመላልሰው የሚሰሩ ተመላላሽ ነጋዴዎች በተለይ እንደ ልብስና ጫማ ያሉ የግል መገልገያ እቃዎች ከዱባይ፣ ከታይላንድና ከሌሎችም ሀገሮች ወደ ሀገር ውስጥ በማስገባት ይሸጡ ነበር። ይሁንና አልባሳትንና ጫማዎችን ለንግድ ዓላማ ለማዋል ቀረጥ ከፍለው ወደ ሀገር ውስጥ የሚያስገቡ ነጋዴዎች በዚህ አሰራር ምክንያት ኢፍትሐዊ ላልሆነ ውድድር እንደተጋለጡ የጉምሩክ ኮሚሽን የቅሬታ ክፍል ኃላፊ አቶ ዘሪሁን አሰፋ ለሪፖርተር ተናግሯል። ተመላላሽ ነጋዴዎች በሳምንት 3 ጊዜ በተለይ አልባሳትን ከቀረጥ ነጻ ማስገባታቸው በገበያ ውስጥ ልዩነት መፍጠሩን ያስታወሱት አቶ ዘሪሁን ቀረጥ እየከፈሉ የሚያስገቡ በርካታ ነጋዴዎች እኛ ዘንድ እየመጡ መወዳደር አልቻልንም ብለው ቅሬታ አቅርበውም ነበር ብለዋል። ከዚህም በተጨማሪ ከቀረጥ መሰብሰብ የነበረበት ገቢ በዚህ ምክንያት እንደታጣ አስረድተዋል። ማንኛውም መንገደኛ ከቀረጥ ነጻ እንዲገቡ የተፈቀዱ እቃዎችን ወደ አገር ውስጥ ሲያስገባ ቀረጥና ታክስ እንዲከፍል የሚገባው እቃ ለንግድ ይውላል ተብሎ ከታመነ በቅጣት እንዲስተናገድ በህዳር ወር ተወስኖ ነበር። ለንግድ ይውላል ተብሎ የታመነን እቃ ከአንድ ጊዜ በላይ ሊያስገባ ሲል የተያዘ
ወይም ተያዙ መንገደኞች ጉዳያቸው በወንጀል ምርመራ እንዲታይ ኮሚሽኑ ትዛዝ ከዚህ በፊት አስተላልፎም ነበር። ጉምሩክ ኮሚሽኑ ይህንን እገዳ ሲያስተላልፍ አገልግሎቶች የሚታገዱበት ከገንዘብ ሚኒስቴር ከኮሚሽኑ የተወጣጣ ኮሚቴ ጥናት አድርገው መመሪያ እስከሚሻሻል እንደሆነ ገልጾ ነበር። አሁን ደግሞ መመሪያ ወጥቷል ማለት ነው። አሁን በገንዘብ ሚኒስቴር በተዘጋጀው ረቂቅ መመሪያ ለግል አገልግሎት የሚውሉ ሞባይል፣ ላፕቶፕ፣ ፎቶግራፍ ካሜራ፣ ዊልቸር፣ የእጅ ሰዓት፣ ሲጋራ፣ የጸጉር መተኮሻና ሌሎችም ተያያዥነት ያላቸው 14 እቃዎች ከቀረጥ ነጻ እንዲገቡ ተፈቅዷል። እነዚህ እቃዎች ብዛታቸው ገደብ የተቀመጠለት ሲሆን በአብዛኛዎቹ ብዛት አንድ ብቻ ነው የተደረገው። ከዚህ ውጪ መንገደኞች አንድ ቤተሰብ ከሚያስፈልገው ሳይበልጥ ከቀረጥ ነጻ እንዲያስገቡ የተፈቀደላቸው ልብሶች፣ ጫማዎች፣ የጽዳት እቃዎች እንዲሁም መድኃኒቶችና የሕክምና መገልገያዎችን ነው። ከኢትዮጵያ ወጥተው ከአንድ ዓመት ላላነሰ ጊዜ በውጭ አገር ሲኖሩ የነበሩና ጓዛቸውን ጠቅልለው ኢትዮጵያ ውስጥ ለመኖር የሚመለሱ ኢትዮጵያዊ ወይም ትውልድ ኢትዮጵያዊ የሆኑ ግለሰቦች ሲገለገሉባቸው የነበሩባቸውን እቃዎች ከቀረጥ ነጻ እንዲያስገቡ ይፈቀድላቸዋል። ይህ ተሽከርካሪን የሚያካትት ሲሆን የማይካትት ሲሆን ተመላሾች ሌሎች እቃዎችን ቢያንስ አንድ ዓመት ያገለገለ ስለመሆናቸው ማረጋገጫ ማቅረብ ይኖርባቸዋል። ይህ እንግዲህ የተሽከርካሪዎችን ወይም ደግሞ መኪናን አያካትትም ተብሏል። መኪናን አይጨምርም፣ ሌሎች እቃዎችን ብቻ ነው። ረቂቁ መመሪያው ኢትዮጵያ ውስጥ ያሉ ነዋሪዎችን በስጦታ የሚላክላቸውን የግል መገልገያ እቃ የጉምሩክ ቀረጥና ታክስ ከፍለው መረከብ እንደሚችሉ ደንግቋል። ስጦታው የመጣለት ሰው ግብር ከፋይ መለያ ቁጥር የሌለው ከሆነ እቃው የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል ማለት ነው። ይህም ቲን ነምበር ያለው ሰው 30% አይከፍልም። ቲን ነምበር የሌለው ሰው ደግሞ ተጨማሪ ክፍያ ይከፍላል። በስጦታ የሚላከው እቃ የተገዛበትና እስከ ማስጫኛ ወደብ ድረስ የሚኖረው ዋጋ ከ1000 ዶላር መብለጥ እንደሌለበት በመመሪያው ሰፍሯል። አንድ ግለሰብ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ ሊቀበልም አይችልም ይላል። ከአንድ ወር በፊት በ2015 በጀት ዓመት የጀመረው መንግስት 786 ቢሊዮን ብር በጀት ሲያጸድቅ የ309 ቢሊዮን ብር ጉድለት እንዳለበት አስታውቋል። የፌዴራል መንግስት ይህንን ጉድለት ለመሙላት በተጀመረው በጀት ዓመት ገቢን ለመጨመር የሚያስችሉ የታክስ ህግ ማሻሻያዎችን እንደሚያደርግ መግለጹ አይዘነጋም ብሏል ሪፖርተር። እንግዲህ ከዚህ ጋር ተያይዞ የተለያዩ ህጎችን ማጽደቁ የሚታወቅ ነው። ለዚህም ነው እንግዲህ የተለያዩ የታክስ የገቢ ማሻሻዎችን እያደረገ ያለው። የሳይቲዩብን ተከታተሉ። የተለያዩ ዓለም አቀፍ መረጃዎችን የጉዞ የቪዛና የሌሎችም የዓለም አቀፍ የአገር ቤት የቢዝነስ መረጃዎችን ወደ እናንተ ይዘን የምንቀርብበት ነው። በውስጥ መስመር ቴሌግራም፣ ፌስቡክና የኢሜይል አድራሻዎቻችን እንዲሁም ደግሞ ዩቲዩብ ላይ ታገኙናላችሁ። በቀጣይ የተለያዩ መረጃዎችን እስከምናገኝ የባህል መዳረሻ ዋዜማ ላይ ነው የምንገኘው። እንግዲህ ከአሁኑ ጀምሮ በዓል ጥሩ እንዲያልፍ እየተመኘን የዋዜማ ጊዜውን በደንብ በጥሩ እንድታሳልፉ እንጋብዛለን፣ እንመኛለን። በያላችሁበት መልካም ጊዜ ይሆንላችሁ።